ሰላም ሰላም፣ ውድ ኢትዮጵያውያኖች እንዴት አላችሁ? አንድ ወንድማችን በሳውዲ ሕይወቱ አልፏል እና እባካቸው አንዳንድ ልጆች በሙዚቃ በሌላ ነገር እያንጎራጎራችሁ ከምትለቁ ቤተሰቦቹ አስክሬኑን ወደ ኢትዮጵያ ለመውሰድ ፍራንክ እርዳታ ያስፈልጋቸዋል እና የሳውዲ 27 ሺህ ሪያድ ስለተባለ በዚህ ኢትዮጵያ ውስጥ ያላችሁ በዚህ አካውንት ይሄ ልጅ እባካችሁ ቤተሰቦቹን እንርዳ። እሱን አንድ ያተነዋል፣ ግን መርዳት የምትችሉ ሰዎች አካውንቱም እዚሁ ጋር ስላለ በዛ እንርዳ። ከዛ ውጭ ግን በሙዚቃ ፖስት ከምታደርጉ እርዳታ እንደሚያስፈልጋቸው እየተናገራችሁ አትሊስት ቤተሰቦቹን ብንተባበራቸውና ከሀዘናቸውም እንዲጽናኑ እናድርግ። እንደ በእግዚአብሔር ስም ለምናችኋለሁ። ነገር እውነት ነው እንዴ? አንተ የኔ ከርታታ የስደት ጓዴ፣ የኔ ተቆርቋሪ የአማራው ታጋይ፣ አትሂድ ፋኖዬ የአማራን ትንሣኤ ሞት ሽረቱን ሳታይ። መቅረቱን አንቀርም እኛም ወደዚያው ነን፣ አትሂድ ፋኖዬ እንደ ወጡ ቀሩ አይበል ጠላታችን። የሰማሽው ነገር ውሸት ነው በለኛ፣ ማመን አቅቶኛል አንተ የኔ ነፍጠኛ። የሰማሁት ነገር እውነት ነው እንዴ? አንተ የኔ ከርታታ የስደቱ ጓዴ፣ የኔ ተቆርቋሪ የአማራው ታጋይ፣ አትሂድ ፋኖዬ የአማራን ትንሣኤ ሞት ሽረቱን ሳታይ። መቅረቱን አንቀርም እኛም ወደዚያው ነን፣ አትሂድ ፋኖዬ እንደ ወጡ ቀሩ አይበል ጠላታችን። የሰማሽው ነገር ውሸት ነው በለኛ፣ ማመን አቅቶኛል አንተ የኔ ነፍጠኛ። እናት አይኗ ካላየ ልጇ መሞቷን በምን ታውቃለች? በምንስ ታምናለች? ስለዛ እንደው ለእናት ስንል ሁላችንም እናት አለን እዚህ ውስጥ ያለኖች፣ እንደው ለእናቱ ስንል ሁላችንም አቅማችን የፈቀደውን እንተባበር። አስገብኝማ ይኸው ሀዩ ቲክቶከሮች ሁሉ ኢትዮጵያውያን እንዴት ናችሁ? ደህና ናችሁ? ምን ሆነች ነው ምን ሆነች ነው ብላችሁ የምትጠይቀው ልጆቹ፣ እኔ ያመመኝ ነው ሀገር ቤት መሄድ ነው የምፈልገው። እኔ እቃ ዛሬ 15 ቀን ነበረ ከቢሮ ወጣው። እዛ ልጆቹ ሲፈልጉ ነበር አይታችኋል። በውስጥ መስመር አውርቻቸው ልጆቹ ታውኩ ማለት ነው። ቪዲዮ በቪዲዮ መውጣት ምናምን አልፈለግኩም ነበር። ያ እዛ ሰዓት እያመመኝ ስለነበረ ግን በጣም ያን እንዲያሁን አይደለም ከስቼ ነበርኩ። ይህም ደግሞ ሰውነቴ ስለከሳ እዚህ አብጦ በጣም ያመመኝ ስለሆነ ሕክምና ሲሄድም ደግሞ እነሱ የሚለውን ነገር ግራ ገብቶኛል። ደም ምርመራ ላይ የሆነ ነገር አለብኝ ሁሉ ያን እዛ ቢሮ ውስጥ ሆኜ ነው የታመምኩ ወይ እኔ ይዤ መጣው ህመም አይደለም። እና አሁን የምፈልገው ሻንጣ ነው፣ ፓስፖርት እና ሻንጣ ከነሱ ከቢሮ ሰዎች የሚቀበል ሰው ነው የምፈልገው። ሌላ ነገር ምንም አልፈልግም። ቲኬት እኔ ቤተሰብ ቲኬት ከቤተሰቦች የኢትዮጵያ ቲኬት ቆርጬ እሄዳለሁ ከኢትዮጵያ። እና አሁን የምፈልገው ፓስፖርት እና እዛ ያለው እቃ ፈልጋለሁ። ፓስፖርት ፈልጋለሁ ደግሞ እንዳትሄድ ወደ ሀገር ቤት እንዳትገባ ብሎ ሪፖርት ተደርጓል ምናምን ያሉ ነው ልጆች ማለት ነው። እኔ ራሴ እምቢ ብዬ አይደለም ከቢሮ ወጣ፣ የራሳችሁ ነው ሁለት ጊዜ መጀመሪያም እንደዛም ከፈለሽ ገደል ግቢ ብላ ነጃት በር ላይ ጥላ ሄዳ ነበረ። ዩኒፎርም አውልቄ ብላ ይዛ እዛ ሰዓትም ሰው አጥቼ ነበርኩ። ሁለተኛ ጊዜም እንደዛ ምንም ልብስ አልያዝ፣ አንድ ቢጃማ ቀዳዳ ቢጃማ ለብሼ ነው የወጣሁት። ጌታ ምስክርም። ስለዚህ አሁን ይታከማለሁ ብዬ ወደ ኋላ ቀርቼ ነበርኩ። ህመሙ ደግሞ አልተወኝም። ሐኪም ቤት ሲሄድ ወደዛ ወደዚህ ደምሽ ላይ ችግር አለ፣ ይሄ ደግሞ አንገትሽ ላይ ያለው ነገር ምን እንደሆነ ይሄ ሰውነት የሚያሳይ ነገር የለም በሱ እና ያለን ሆድሽ ሆድም እያመመኝ ስለሆነ ሆድሽ ውስጥ ምን እንደሆነ እንደዛ ይሄ የሆነ የሚያሳይ ካሜራ አለን በዛ ነው። እኔ አላቅም በቃ ብዙ ነገር ነው የምለው። በቃ ይሄ ሁሉ ሲነግረው እኔ ደግሞ በጣም ጨንቀኛል። ወደ ሀገር ቤት መሄድ ነው የምፈልገው። እኔ ሻንጣና ፓስፖርት የሚቀበል ሰው ደግሞ ከዚህ ሀገር እንዳትወጣ ነው የተደረገልኝ ማለት ነው። ይህን የሚያስተካክል ሰው ካለ በዱባይ አግዝልኝ። ሌላ ነገር ምንም አልፈልግም።